በላይነ ክንዴ አስመጪ ላኪ በቅባት ሌሎች ኤክስፖርት ስራ በመሰማራት ላለፉት ር ዓመታት 38 ሚሊዮን ኩንታል ሰሊጥ ወደ ውጭ ልኮ አንደኛ በመሆኑ ከኢትዮጵያ ምርት ገበያ ድርጅት ዋንጫና የምስክር ወረቀት አግኝተዋል በተጨማሪም ድርጅቱ ለሀገር ግንባታ ወሳኝ የሆነውን የውጭ ምንዛሪ በማስገባት ከፍተኛ ውጤት ስላስመዘገበ ላለፉት ስምንት ተከታታይ ዓመታት ከኢትዮጵያ ንግድ ባንክ ፕላቲኒየም ዋንጫና የምስክር ወረቀት ተሸልሟል በኢምፖርት ኤክስፖርት በሆቴል አገልግሎት በትራንስፖርት አገልግሎት አገልግሎት በኮንስትራክሽን ማሽነሪ ኪራይ አገልግሎት በግንባታ ስራ በዘመናዊ እርሻና በማኒፋክቸሪንግ ኢንዱስትሪ የተሰማራው ድርጅቱ ለዚህ የንግድ ስራ ተሰጠ ውድድር የመጀመሪያ ደረጃ ስፖንሰር በመሆኑ ደስታ ይሰማዋል በላይነክንዴ አስመጪና ላኪ እውቀት የውድቀት መከላከያ የስኬት ቁልፍ ነው ቢዝነስ ለመጀመር አስባል የጀመሩት ቢዝነስ ፍራማና ውጤታማ እንዲሆን ቁልፍ ምስጣትን ባንድ የያዙ የዶክተር አቦስ የቢዝነስ መጽሐፍት በገበያ ላይ የኢንተርፕረነርሽፕ አሁን ፋይናንስ ማኔጅመንት የውጤታማ ቢዝነስ ምስጥሮች የተሰኙ መጽሐፍትን በሁሉም የመጽሐፍት መደብሮችና ባዟሪዎች እጅ ያገኟቸዋል ቢዝነስን በእውቀት ይምሮ ድርጅታችን የዚህ የሥራ ፈጠራት ሰጦ ፕሮግራምን ስፖንሰር ሲያደርግ ላቅ ያለ ደስታ አይሰማል ተመልካቻችን እንደምሰነበታችሁ ይህ በየሳምንቱ በዚህ ሰዓት የሚቀርበው የንግድ ተሰጦ ውድድር ነው ከአርባ ተወዳዳሪዎች መካከል ምርጥ አስር የስራ ፈጠራ የሚለይበት ምዕራፍ ላይ ደርሰናል እንግዲህ አርባዎቹ ተወዳዳሪዎች አራት ዙሮችን እልህ አስጨራሽ ፉክክር አድርገው አምስተኛው ዙር ላይ ደርሰዋል በአምስተኛው ዙር ደግሞ ከአርባ ተወዳዳሪዎች መካከል ምርጥ አስር የስራ ፈጠራ ይመረጣል እስካሁን ሀያ የስራ ፈጠራዎች ወደ እናንተ ደርሰዋል ከነዚህ መካከል ደግሞ አምስቱ ምርጥ አስር የስራ ፈጠራን ተቀላቅሏል በየቤት ሆናችሁ ይህን ውድድር የምትከታተሉ ተመልካቾቻችን ከሚቀርቡ ሁለት የስራ ፈጠራዎች መካከል የተሻለው ለእናንተ የትኛው ነው በ መቶ ላይ ዊንን በማስቀደም አስተያየቶቻችሁን ልታደርሱን ትችላላችሁ በርካታ ተመልካቾቻችን በተለይ በውድድሩ ላይ ና የወደዳችሁትን የስራ ፈጠራ እያደረሳችሁን ትገኛላችሁ በ መቶ ላይ ዊንን በማስቀደም አሁን በኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አዳራሽ እየተካሄደ የሚ የሚገኘውን የንግድ ተሰጦ ውድድር ወደ እናንተ እናደርሳለን ከአርባት ወዳዳሪዎች መካከል ምርጥ አስር የስራ ፈጠራ የሚቀላቀለው የፈጠራ ስራ የትኛው ይሆን እንመለከተዋለን? ፕሬዘንቴሽኑ ላይ በሰጠኝ የሰዓት ገደብ በዋናነት ትኩረት አድርጌ ያው ማርኬቱና ሴልሱ ላይ በዋናነት ትኩረት አድርጌ ምን ያህል አዋጪ እንደሆነና ምን ያህል ደግሞ ለተጠቃሚው ጥቅም እንዳለው ለማሳየት እሞክራለሁ በዛ አይነት ሁኔታ እስቲ ድሌን ሞክራለሁ አስር ውስጥ ለመግባት ዛሬ ጀላቸው የመጣወት የተሻሻለ የጣሪያ ክዳ ንጣፍ ወይም ደግሞ ኢኮ የሆነ ሊሆነ ሩፍ ታይልስ ፈጠራ ነው እንደ ማንኛውም የፈጠራ ስራ ወደ ፈጠራው ለምን ተፈጠረ የሚለውን በምናይበት ጊዜ የመጀመሪያ የምናየው ችግሮቹን ነው ችግሮቹ በዋናነት ሶስት ናቸው የመጀመሪያው እንደ ዩናይትድ ኔሽን ዘገባ መሰረት በአለማችን የሚገኙ የከተሞች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል ሀያ ሀምሳ ለምሳሌ ሰባ ፐርሰንት ይደርሳል ተብሎ ይገምታል ይህ ደግሞ በዋናነት የሚያጠቃልለው አለማችን ዋና ዋና ከተሞችን ሲሆን የተሻሻለ ወይም ኢኮ የሆነ የጣሪያ ክዳን ማምረት ነው እነዚህ የመጀመሪያ ሶስት ፔጆች በዋናነት የሚያካትቱት ምንድነው። ነው ይሄ የፈጠራ ስራ ወደ ስራ ለመግባት የተነሳባቸውን ሶስት ችግሮች ነው የሚያሳየው እነዚህ ችግሮች አንደኛው ምንድነው ነው የህዝብ ቁጥር መጨመር ነው ሁለተኛው የአዲስ አበባ የቆሻሻ መጠን መጨመር ነው ሶስተኛው ደግሞ የአዲስ አበባ ብሎም የመላው የኢትዮጵያ የህንፃ ግንባታ ምን ያህል በብር እያደገ መምጣቱንና ይህ የጣሪያ ክዳንም የራሱን አይነት አስተዋጽኦ ሊኖረው እንደሚችል ለማሳየት ነው ሶ የፈጠራ ስራው ተልእኮ ምንድን ነው መልሶ መጠቀምን ቀዳሚ ምርጫ በማድረግ ለተፈጥሮ ተስማሚ የሆኑ ምርቶችን ማምረት ነው ረአዩ ደግሞ አገልግሎታቸውን የጨርሱ ፕላስቲኮችን በመጠቀም በአምስት ዓመት ውስጥ በሀገር ውስጥ ተቀዳሚ የሆነ ምርት ይዞ መገኘት ነው አላማው ደግሞ ለድርጅቱ የሚያስፈልገውን ዘመናዊ ማሽንና የሰለጠነ ሰው ሀይል በማሟላት ደረጃውን የጠበቁ እና ተመራጭ የሆኑ ምርቶችን ለአገልግሎት ፈላጊው ማቅረብ ነው የድርጅቱ የፋይናንስ ግብም ተቀምጧል ይሄ የፈጠራ ስራ በመነሻነት እንዴት ሊነሳ ቻለ እንዴት ሀሳቡ ሊመጣ ቻለ የሚለው ፕላስቲክ በተፈጥሮ ርካሽ በክብደት ቀላል ና በዘላቂ በመሆናቸው የተለያዩ የውሃ ኮዳዎችን በመጨመር የተለያዩ ምርቶችን ለማሸግ ያገለግላል በዚህም ምክንያት ባለፉት ስልሳ አመታት ፕላስቲክ ውጤቶች በከፍተኛ ሁኔታ በአለም ብሎም በኢትዮጵያ በመጨመር ላይ ይገኛሉ ሶ ይህንን ምርት ለማምረት በ ዋናነት ምንጠቀማቸው ግባአቶች ም ን ምንድናቸው የሚለውን ስናይ በ መጀመሪያ ኤችዲፒ የሚባል የ ፕላስቲክ አይነት አለ በስሉ ላይ የሚታየው ስፔሻሊ ከ ላይ በኩል ያለው አይነት የ ፕላስቲክ አይነት ነው እንደ ጄሪካን ምናምን የመሳሰሉት ናቸው ይሄ ሰላሳ ፐርሰንት እንጠቀማለን ስልሳ አምስት ፐርሰንት ደሞ ከተፈጥሮ የሚገኝ አሸን እንጠቀማለን ይህ አሸዋ መድረቅ አለበት እንዲሁም ደግሞ ሲቪ መደረግ አለበት በመጨረሻ አምስት ፐርሰንት የሚሆን ለማቅለሚያነት የምንጠቀምበት ኦክሳይድ ወይም ደግሞ ፌሪክሳይድ የሚባል ኬሚካል እንጠቀማለን ሶ እነዚህን ሶስቱን በማደባለቅ ምርቱን እናምርታለን ማለት ነው ይህ የአሰራር ስልቱ ነው ሶ መጀመሪያ መፍጫው አለ ቀጥሎ ማጠቢያው አለ እንደገና ደግሞ ማድረቂያው አለ በሌላ ወገን ደግሞ የአሸዋው ማድረቂያ አለ ያ ኢንጀክሽን ሞልድ ነው ይመዘናል ከዛ ሞልድ ውስጥ ይገባና ፕሮዳክቱ እንደዚህ ሆኖ ይወጣል ማለት ነው የ የማምረቻ ቦታው ነው አንድ አንደኛው ኤ ላይ የሚታየው በዋናነት ማምረቻ ቦታው ነው ሶስት ሲና ሶስት ኤ የሚታዩት የጥሬ ዕቃ ማከማቻ ና የምርት ማከማቻ ነው ሁለት ላይ ያሉት የማኔጅመንት ኦፊሶች ናቸው አንድ ላይ ያሉት በግራም በቀኝ የሰራተኛ ልብስ መቀየሪያ መጸዳጃ የመሳሰሉት ናቸው ስድስት ላይ ያሉት ከፋብሪካ ውጭ ያሉ መንገዶች ናቸው አራተኛው ደግሞ ግሪን ኤሪያ ና ካፌ ነው ይህ የሰው ኃይል አስተዳደሩ ነው የሰላ አስተዳደሩ በሁለት ይከፈላል የአስተዳደር ክፍልና የምርት ክፍል ነው አጠቃላይ ወደ ሰባት ሰራተኞች ሲኖሩት አመታዊ ወጪውም 34ሺ ብር ነው የፈጠራ ስራው ልዩ ባህሪና የሚሰጠው ጥቅም እጅግ በጣም ብዙ ነው በዋናነት ለመጥቀስ ያህል ግን ማንኛውንም አይነት የአየር ንብረት ይቋቋማል ይህ ማለት ከኔጌቲቭ 65 ዲግሪ ሴንቲግሬድ እስከ ሀምሳ ዲግሪ ሴንቲግሬድ ይቋቋማል ይህ ተሞክሯል እንዲሁም ደግሞ በክብደት ቀላል ስለሆነ ከክብደት ጋር ተያይዞ የሚመጡ ወጪዎችን በአጠቃላይ ይቀንሳል ረጅም የአገልግሎት እድሜ ያለው የጥገናና የመለዋወጫ ወጪ አናሳ ነው በገበያ ላይ ካሉ ተመሳሳይ ምርቶች ጋር ሲነጻጸር ከ20 እስከ 25 የ የግንባታ ወጪ ይቀንሳል እያለ ይቀጥላል ሶ በአካባቢ ያለው ተቀባይ ምን በአካባቢው ያለው ተቀባይ ደግሞ እንዴት ነው የሚለውን ስናይ ይህ የንግድ ሀሳብ ከተፈጥሮ ጋር በጣም ተስማሚና የአካባቢ ብክለት በከፍተኛ ሁኔታ የሚቀንስ ነው በተለምዶ ቆሻሻ ወይም ደሞ ፕላስቲክ የሚወገደው በሶስት ዋና ዋና አይነቶች ነው አንድም በማቃጠል ወይም ደሞ ላንድ ፊልድ በመፈለግ ወይም በማከማቸት ሶስተኛው ደሞ በውሃ ካለቶች ላይ በመጣል ነው ይህ ሶስቱም የየራሱ የሆነ ኔጌቲቭ ኢምፓክት አለው ይሄኛው ግን መልሶ መጠቀም ምንም አይነት ከተፈጥሮ ጋር ግንኙነት የሌለው ሲሆን ራሱ ከተጠቀመን በኋላ ከ10 ከ ሀያ አመት በኋላ እንደገና ሪሳይክል ተደርጎ እነዚህን ታይልሶች ወይም ደግሞ የመሬት ማን ነው የጣሪያ ንጣፎችን ማምረት ይቻላል ይሄ የፋይናንሽል እቅዱ ማን ነው ድርጅቱ የ የማምረት አቅም ማሳያ ነው ድርጅቱ በሶስት አመት ፌዝ ባይ ፌዝ እያደገ ይመጣል ይህም በ15 ፐርሰንት ያድጋል ተብሎ ይጠበቃል በመጀመሪያው አመት በ60 ፐርሰንት ካፓሲቲ ጀምርና ሰማኒያ ሺህ ታይልስ ያመርታል እነዚህ ታይልሶች ወይም ንጣፎች ሁለት አይነት ናቸው ጠፍጣፋ ና ግማሽ ክብ በሚባል ይታወቃሉ ሶ ሺህ ውስጥ የራሱ የሆነ ፐርሰንት ግማሽ ክቡ ይመረታል ሁለተኛው አመት ላይ አምስት ፐርሰንት አስራ አምስት ፐርሰንት ጨምሮ ሶስተኛ አመት ላይ እያለ ይቀጥላል ጥሬ እቃዎቹና አቅራቢ ድርጅቶቹ ይህን ፕሮጀክት ልዩ የሚያደርገው ነገር አንደኛው ምንድነው ምንም አይነት የውጭ ምንዛሬ ተጽዕኖ የለበትም ወይም ደግሞ እጅግ በጣም ጥቂት የሚባል የውጭ ምንዛሬ ተጽእኖ ብቻ ነው ያለበት ኤችዲፒ ፕላስቲኩ የትን ቦታ ቆራሊዎች የመርካቶ ነጋዴዎች ምናልሽ ተራ የትም ቦታ ይገኛል አሸዋ አሸዋ ነጋዴዎች ቤት ድረስ ያመጣሉ ማቅለማ ኬሚካሉ ነው እሱ ደግሞ በሀገር ውስጥ የሚገኙ የኬሚካል በ በቀላሉ ይገኛል እዛ ጋር ዋጋቸው በዝርዝር ተገልጿል ሶ አዋጭነቱ ምን ያህል ነው የሚለውን ስናይ እዛ ጋር ማነጻጸር ያህል ሶስት አሁን ሀገር ውስጥ በከፍተኛ ደረጃ ሁለት በከፍተኛ ደረጃ የሚጠቀሙ ምርቶችን ለማሳየት ሞክር ያለው አንደኛው ዴክራ ነው ይህ ከፍተኛ ደረጃ ነው በጣም ውድ ነው አንድ ነጥብ ስምንት ሜትር ስኩዌር አንድ አይነት ሬሽ ሆኖ ብሩን ለማወዳደር አንድ አይነት ሬሽ ሆኖ የተጠቀምኩት አንድ ነጥብ ስምንት ሜትር ስኩዌር የሆነ ስፋት እንትን ለማለት ለመሸፈን ወደ አንድ ሺህ ብር አካባቢ ይፈጃል ቆርቆሮ ሁለት መቶ እስከ ሁለት መቶ ሀያ አምስት አሁን እንደም ትንሽ ጨምሯል ስለዚህ ከዚህም ከፍ ሊል ይችላል አዲሱ ፈጠራ ግን እቺን ስምንት ሜትር መሸፈን ለመሸፈን አስር ነው የሚፈልገው አንዱን እኔ በ አምስት ሂሳብ ነው መቶ ሀምሳ ብር ማለት ሶ የመጨረሻው የፋይናንስ እቅድ ነው ይህ የኢንቨስትመንት መግለጫ ድርጅቱ ለመቋቋም የሚያስፈልገ የገንዘብ መጠን መቶ ሺ ብር ነው ከ መቶ ሺ ብር ውስጥ አጠቃላይ በብድር የሚገኘው ሀምሳ ሺ ብር ነው ብድሩ እንዴት ይገኛል በምን ያህል ጊዜ ይከፈላል የመሳሰሉትን ዶክመንቱ ጋር የ የባለቤቱ ድርሻ ማለትም እኔ ደግሞ በድርሻነት ይዤ የምገባው ሀምሳ ሺ ብር ነው አጠቃላይ መቶ ሺ ብር ይሆናል ማለት ነው ከ ሽያጭ የሚገኙ ገቢዎች ን ገቢዎችን በምናይበት ጊዜ የ ምርት መጠን ምርት አንድ ምርት ሁለት ሁለት ሺ አስራ አንድ ሁለት ሺ አስራ ሁለት ሁለት ሺ አስራ ሶስት ሶስቱ ም ፌስ ባይ ፌስ ተቀምጠዋል ወደሚቀጥለው አመት የሚሸጋገር ብር አንድ ነጥብ ሁለት አምስት አንድ ሁለት አንድ ነጥብ ሁለት አምስት ሚሊዮን ብር አካባቢ ነው የ አስራ ሁለት ወር ትርፍና ኪሳራ መግለጫ ከ ግብር በኋላ እጃችን ላይ የሚቀረው ሶስት መቶ ሁለት ሺ ብር አካባቢ ነው ዋናው ዋናውን የመመለሻ ጊዜ ከ ስምንት እስከ አስር ወር ታሳቢ ያልተደረጉ ምክንያቶችን ከግምት በማስገባት ከ ስምንት እስከ አስር ወር ውስጥ ዋናውን ይመልሳል ተብሎ ይገመታል ይህ በቤተ ሙከራ ራሳችን ፕሮጀክት እንትናለን ወርክሾፕ አለን በቤተ ሙከራ የሞከር ነው እንትን ነው ታይልስ ነው ንጣፍ ነው ያ የተቆራረጠው የጀሪካን ቁርጥራጭ ነው አሸዋው አለ ይሄ ማቅለጫው ነው ታይልሱ ወጥቷል ግን ምንድነው ይህን ታይልስ ለማምረት ቴምፕሬቸሩ ፕሬሸሩ እንደገና ደግሞ ሞልዱ በጣም ስፔሲፊክ ሆኖ መመረት ስላለበት አዋጭ የሆነ ጥሩ የሆነ አሁን እዚህ ራሱ ይዘ ለ ለመምጣት አመርቂ የሆነ ምርት አላገኘንም ግን ከዚህ ከ ከቲዮሪ በኩል ያለው ሳይድ ችግር ኖሮበት ሳይሆን ይህንን ምርት ለማምረት ትክክለኛ ዲዛይን የተደረገ ማሽነሪ ስለሚያስፈልገው ማለት ነው ፕላስቲክ ስለሆነ ሚስማር ሲነካው ማለት ወደ እንዴት ነው የሚሆነው እና ቲክነሱ እንዴት ነው ቲክነሱ ያው ከኬንያ እዚህ አሉ አይደል የሚያመርቱት ግን እነሱ በእንዳንተ አይነት አደለም ፕሮዳክቱ እነሱን ኮምፒት ማድረግ የምትችለው እንዴት ነው አንድ ኤክስፖርት ሳስበሃለ አሁን ኬንያ ላይ ዩጋንዳ ላይ ይሄ ምርት ይመረታል እነሱ የሚያመርቱበት ወይ ምንድን በብዛት ጠፍጣፋውን ነው እንደዚህ እንትና እንደ ቆርቆሮ አይደለም ግን አሁን እቺ የውሃዋን ኮወዳ የምንጠቀም ከሆነ እሱን ሪሳይክል አርገን ስንጠቀም ሚስማር ሲመታው ይሰበራል ኤችዲፒ ግን ልዩ በመጋዝ ይቆረጣል በሚስማር ሲመታ እንደ እንጨት ነው ዝም ብሎ ነው የሚገባው ያንም ፕራክቲካል እንቼ ጋርገነዋል አሁን ምንድነው ነው ቅድም እንዳልኩት ሞልዱ ሃይድሮሊክ የሆነ ፕሬር ሆኖ በጣም ቆንጆ ቅርጽ ያለው ሀሪፍ የሆነ ምርት ማምረስ ስላለበት እኛ በሰራ ነው ላሜራ በትክክል ስላልወጣልን ነው ይዞ ያልመጣሁትኝ እንጂ በሚስማር ሲመታ ይገባል ፕላስ ደግሞ በመጋዝ ይቆረጣል እንደ እንጨት ነው እሱ ላይ ምንም ችግር የለም ሌላ ቲክነሱን በተመለከተ 0.8 ሚሊ ሜትር ነው ንፋስም በቀላሉ እንትን የሚለው አይደለም ለክብደት በክብደት ቀላል ነው በእርግጥ ግን ኦረዲ እነዚህ ታይልሶቹ በአጠቃላይ ስለሚያያዙ ፈርም ነው ምንም ወደዛ ወደዚህ የሚንቀሳቀስ ነገር የለውም ኤክስፖርት ለሚለው ይሄ ማርኬት በዋናነት የያዙት የተወሰኑ የሀገር ክፍሎች አሉ ለምሳሌ እንደነ ኬንያ ዩጋንዳ ግን አሁን ለምሳሌ ወደ ኤርትራ ጅቡቲ ሱማሌ እና የመሳሰሉት ወስዶ ይህን ምርት መጠቀም ይቻላል ዘጠኝ መቶ ሺህ ብር ነው ስታርታፕ ካፒታል የሚያስፈልገው ብለል ያስቀመጥካቸው ማሽነሪዎች ከዘጠኝ መቶ ሺህ ብር ባና ያልቃሉ ማለት ነው ኢትዮጵያ ውስጥ ሀገር በቀል የሆነ ድርጅት ሜካኒካል ኢንጂነሪንግ ቤዝድ የሆነ ያመርተዋል ኢንጀክሽን ሞልዱንም አደ ሴም ታይም ይሄ ሞልድ መስሪያውንም ኢንጀክሽኑንም ለምሳሌ ኢንጀክሽኑን እኔ እንደውም ከውጪ ከቻይና ቢመጣ ብዬ ኤክስፔክት ያረኩትኝ 300 ሺህ ብር ነው ተጻጽፌ ማን ነው 330 ሺህ ብር ዶክመንቱ ላይ አለ እኔ ግን አሁን ከዛ በኋላ ያገኘት ዋጋ ምንድነው 300 ሺህ ብር ነው በሰዓት 1 ሺ ኪሎ ግራም ፕላስቲክ ያቀልጣል ዊች ሚንስ እኔ ራሴ ኤክስፔክት ካደረኩት በላይ ማለት ነው ኤክስትሩጅኑ ብቻ ዋናው ደግሞ ኤክስትሩጅኑ ነው የሚሰጠውን ነው ሞልዱ የሚያቀልጠው ማን ነው ሞልዱ የሚያወጣው ማለት ነው ስለዚህ ይሄ ስሞል ስኬል አይደለም በዋናነት አሁን ባስቀመጥኩት ንትን የአመት እቅድ መሰረት በመጀመሪያው አመት ፓወር ለምሳሌ ቀላል ምሳሌ መጥቀስ እንችላለን ኢትዮጵያ ውስጥ ችግር ነው በጣም ስለዚህ ብዙ ችግሮች ቢያጋጥሙ የፋብሪካው የማምረት አቅም 6ሳ ፐርሰንት እንኳን ቢሆን ብዬ አውርጀው ነው እንጂ በአንድ ኪሎ ኪሎግራም ፕላስቲክ እያቀለጠ እጅግ በጣም ብዙ ታይልስ ማምረት ይቻላል ተሰራ መልኩ አንተም ባግራውንድ ህ የኢንጂነሪንግ እንደሆነ ስለነገርከን በዛ መልክ በዝርዝር አቀርቦ አላየሁትም በስኬች መልክ ወይንም ደግሞ በስዕል መልክ ነው የቀረበው አንድ ቦታ ላይ እዛም ላይ ያሉት ማሽነሪዎች ዝርዝር በጣም ሰፊ ነው ፕሮሰስ ኢንዱስትሪ ታይፕ ነው ከዛ አንጻር ስናየው ዘጠኝ መቶ ሺህ ብሩ እንዴት ይሄዳል ኦፍኮርስ ይሄን ዲቴይል የሆነውን የፕሮዳክሽኑንም የሜካኒካሉንም ፓርት መጥቀስ ይቻላል ግን እኔ በዋናነት ትኩረት ያደረግኩትኝ በቤተ ሙከራም ምርቱን ስላመረት ነው የማሽነሪዎቹንም ዋጋም አረጋግጠን እርግጠኛ ስለሆንን በዋናነት ያተኮር ነው እኛ ገበያው ላይ ነው ለምን ገበያው ላይ ትኩረት አደረግን ይሄ አዲስ ምርት ነው ኢትዮጵያውያን ደግሞ በተፈጥሮችን አዲስ ምርት መሞከር አስቸጋሪ ነው በጣም ማለት ቆርቆሮ ተለምዷል ዴክራ ተለምዷል ሌላም ሌላም ገበያ ጥሰው ገብቷል እኛ ግን በምን አይነት መስፈርት ነው ገበያውን ጥሰን የምንገባው የሚለው በጣም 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 አስቸጋሪ ስለሆነ እሱ ላይ ነው ፎከስ ነው። ስለዚህ ምንድን ያደረግነው የኢትዮጵያ በፌዴራል ደረጃ የተቃቅና አነስተኛ ቢሮ ሄደን ተጻጽፈን ከነሱ ጋር ታይልሱን በስዕል በፕሮቶታይፕ አይነት መንገድ ይዘን ኤግዚቢሽን ገብተን ኩዌሽነር ሰብስበናል ስለዚህ በዛ ኩዌሽነር መሰረት ሰው የመግዛት አቅሙ ምን ያህል ነው አንደኛ ሁለተኛ ደግሞ በምን ያህል በምን ያህል መጠን አዲስ ምርት ይዞ ወደ ገበያ ማን ነው የመግዛትና የመልመድ አቅሙ ምን ያህል ነው የሚለውን ቼክ ለማድረግ ሞክረናል በሱም በጣም በጣም ደስ የሚል ፊድባክ አግኝተናል ገበያ ሁኔታ መግለጫ ላይ ወደ ሰባት ሺህ ቶን አካባቢ ከውጭ ሀገር እንደሚገባ ና ይሄ ፊገር የምን ፊገር ነው የጣራቀታን ቆርቆሮ ነው ወይስ ሌላ ሌላ ነገር ነው የሚለውን ምንጩ በአጠቃላይ ከውጭ እንደሚመጣ ነው እዛ ላይ ያተትከው ማለት ፕሮዳክቱ ነገር ግን እኛ ሀገር ብዙ የጣራ ክዳን ቆቁሮ ይመረታል ስለዚህ አሰምሽንህ ላይ መነሻ አሰምሽንህ ላይ ስህተት እንዳይኖር በዋናነት ታርጌት ፖፕሌሽናችን ዶክመንቱ ላይ ዋለሁ ትልቅ የኢኮኖሚ ስታተስ ላችሁ አይደሉም እነሱ አንድ ሽብር አውጥተው አንድ ነጥብ ስምንት ሜትር ስኩዌር የሚሸፍነውን ዴክራ መግዛት ይችላሉ የእኛ መካከለኛና አነስተኛ የሆነ የገቢ መጠን ያላቸው ነው እነሱ በአንድ ቆርቆሮ ከ ሀምሳ ብር ማን ነው መቶ ሀምሳ ብር ኦልሞስት 75 ብር ኦር መቶ ብር አተረፉ ማለት እጅግ በጣም ብዙ ነው ስለዚህ የእኛ ታርጌት ፖፕሊሽናችን ያ ስለሆነ ነው ማለት ነው ስሞል ስኬል ደረጃ የሚመረት ነገር ነው አሁን ያለውና እንደ ቢዝነስ ምን ያህል ነው ፕሮፊቱ አትራክቲቭ ሊሆን ይችላል ፈጠራው ጥሩ ነው ግን ኢንዲስኒትስ በማስ በብዛት ለማምረት የሚያስችል አቅም ግን ቴክኖሎጂ አይደለም እያሳየን ያለው ስለዚህ በፋብሪካ ደረጃ ነው ፋብሪካ ስታብሊሽ ብታደርግ አጠቃላይ ካፒታሉን ከፍ ብታደርገው ኢንቨስተር ብትፈልግ እንደዚህ ሮ ማቴሪያሉን በዛ ፕሮሰስ አድርገህ የውድድር እንትኑ ምንድን ነው ገበያ ላይ ደግሞ በትንሽ ዋጋ ማቅረብ ይሄ በጣም ልዩ የሚያደርገው ጥሩ የሆነ ሀሳብ ነው ግን ማስ ፕሮዳክሽን ካልገባ በአንተ በ900 ሺህ ብር ካፒታል እኔ ብዝነሱ አዋጭ አይመስለኝም በዛ መልክ ኦፍኮርስ ስሞል ስኪል ኢንቨስትመንት ነው በቀን ስምንት ሰዓት ይሰራል አምስት መቶ ታይልስ ነው በአንድ የሚያመርተው ያ በ አምስት ብር ሂሳብ ነው የሚሸጠው ተወዳዳሪዎችህን እንደ ኤክራንና ቆርቆሮ አቅርብ ። አለም እነሱ አሁን ገበያ ላይ ያሉ እየተሰራባቸው ያሉ ናቸው ስለዚህ ከእነሱ አንጻር የአንተ ጠንካራ ጎን ምንድን ነው የእነሱ ጠንካራ ጎን ምንድን ነው የእነሱ ደካማ ጎን ና የአንተም የራስ ደግሞ ደካማ እነሷን ኮምፔር አላረካትም ጎናችን ምንድን ነው ዴፊኒትሊ ገበያ ሰብሩ መግባት አዲስ ምርት ስለሆነ ትንሽ ያስቸግራል ስለዚህ ለከስተመር ራሱ እንዴት ነው ይዘን የምንገባው የሚለው በጣም አስቸጋሪ ነው ግን ኦፖርቹኒቲያችን ወይም ደግሞ በእኛ በኩል ያለው ጥሩ ነገር በጣም ብዙ ነው በጣም ምክንያቱም ይሄ ምርት በስድስት ወር ጊዜ ውስጥ ገቢያው ገብቶ ተለምዶ ሰው ምን ያህል ጥሩ እንደሆነ ካረጋገጠው በኋላ ምንም አድቨርት የማይፈልግ እንደገና ደግሞ ለሰሚ ሰሚ የማያስፈልግ እጅግ በጣም ጥሩ ነው ያንን ደግሞ ለወሬ ሳይሆን እዚህ ጋር ቅድም ጠቅሸዋሉ በጣም ብዙ ዘርፈ ብዙ የሆኑ ኤንቫይሮንመንታል ነክል ነገር ሊሆን ይችላል ከኢኮኖሚ ፐርስፔክቲቭ ሊሆን ይችላል ከብዙ ፐርስፔክቲቭ ጥቅሞች አሉት ያ የኛ ኦፖርቹኒቲ ያችን ነው በጣም ጥሩ ተፈላጊ ነገር ነው ዋጋ ደግሞ በጣም ጥሩ ነው ስለዚህ ገበያ ውስጥ ለመግባት ትልቁ ነገር ጥራት ስታንዳርድን አስጠብቀ በዋጋ ግን ከሌሎች ማነሰ ነው አይደል በቂ ነው ስለዚህ ዋናው ማድረግ ልታደርግ ብትችል ፕሮሞሽን ስትሰራ የጥራት ስታንዳርድ ከጥራትና ደረጃ መዳቢዎች ብታገኝ በዛ ያንን ተጠቅመህ ከዋጋው ጋር ፕሮሞት ብታደርገው እዚህ ጋር የተቀመጡት በተለይ ፓራሜትሮቹ አሁን ለምሳሌ ከኔጌቲቭ 65 እስከ ሀምሳ ዲግሪ ሴንቲግሬድ የሚለው እንደገና ደግሞ ፕሬር አሁን ለምሳሌ ምን ያህል ስትሪንግዝ አለው አሁን ከባድ ነገር ቢቀመጥበት በምን ያህል መንገድ ይጎዳል ይሰበራል የሚለውን ቼክ ለማድረግ ረ አስገብተናል ፕሮሰስ ላይ ነው የሆነ ጊዜ እንግዲህ የተወሰነ ነንበር ይሰጡናል ያንተ ሮ ማቴሪያዎች ማቴሪያሎች ላይ ሊያልቋቸው እነኛ ማቴሪያሎች አሴ ቢዝነስ ማይንድ እንግዲህ እኔ እንደሚመስለኝ ምንድን ነው ዋናው አላማ የኛ ድርጅት ቴክኖሎጂ ቤዝድ ሆኖ ሪሳይክሊንግ ላይ ነው የሚሰራው ፕላስቲክ ተብሎ አሁን ለመወዳደሪያ እችን ታይልስ ብቻ ይዘን መጣን እንጂ በተመሳሳይ ፕሮሰስ ሞልዱን በመቀየር እንዲሁም ደግሞ ጥሬቃ ልዩነት በማድረግ ብዙ ምርቶችን ማምረት ይቻላል ኢትዮጵያ የፕላስቲክ ቆሻሻ እስኪያሳስባት በ1 20 30 ዓመት ሊቆይ ይችላል ስለዚህ በዛ ጊዜ የቢዝነስ መጀመሪያ የምናወጣውን ወጪ መልሰን ኢትዮጵያ ውስጥ ኢፌክት ፈጥረን ወደሚቀጥለው ምዕራፍ መሸጋገር እንችላለን ማለት ነው አርባዎቹም በጣም ጎበዞች ናቸው በጣም ደሳስ የሚል አይዲያ አለ በጣም ደሳስ የሚል የስራ ፈጠራ እድል አለ ስለዚህ የኔ ይበልጣል የነሱ ያንሳል ወይም የነሱ ይበልጣል የኔ ያንሳል ለማለት ሳይሆን እኩል ወይም ደግሞ በበለጠ ሁኔታ ኮምፒውተር አድርጌ የተሻለ እድል ይዤ ለመውጣት ሞክራለሁ ያዩአችሁት የአቶ ቴዎድሮስ ማሞ የፈጠራ ስራ ምርጥ አስር የስራ ፈጠራ ውስጥ ተቀላቅሏል ተቋማት ግለሰቦች ባለሀብቶች የፈጠራ ስራቸውን ከወደዳችሁት የተወዳዳሪዎችን እስክሪኑ ላይ በሚታየው የስልክ መስመራችን ብትደውሉልን ከፈጠራ ባለሙያዎቹ ጋር ልናገናኛችሁ እንችላለን አሁን የአቶ አሸናፊ ሀብተወልድ የስራ ፈጠራ ይቀርባል አቶ አሸናፊ ሀብተወልድ ምርጥ አስር የስራ ፈጠራን ይቀላቀል ይሆን እናየዋለን ብዬ አስባለሁ እና ከዳኞች ጋር ሙግት ይኖራል ብዬ አስባለሁ የመጣውት ያው ከአዲስ አበባ ነው እኔ የቀረብኩት በራስ በራሳይል የሚሰራ ጄኔሬተር ይባላል አዲስ ፈጠራ ነው ድርጅታችን ያው በፒልስ ድርጃ የተቋቋመ ነው አላማችን ምንድን ነው በሀገራችን የኤሌክትሪክ እጥረትን በመቅረፍ በግለሰብ ደረጃ ማመንጨት ነው ሀይል ማመንጨት ማለት ነው ከዚህ በኋላ ራያችንና ተልኳችን የራሳችን አለን የአውራያችን ሙሉ በሙሉ ተቀርፎ ማየት ነው የኤሌክትሪክ ችግር የፓወር ችግር ያው ሀገራችን ውስጥ ከፍተኛ መሆኑ ይታወቃል እኛ በኩል ደግሞ ምንድነው በ ሀገራችን በሀገራችን የኤሌክትሪክ ሀይል በግለሰብ ደረጃ በማመንጨት ሀይል መቆራረጥ ና ሀይል እጥረት ችግርን በመብሳት እንዲሁም ተጨማሪ ሀይል በማምረት በግለሰብ ደረጃ ለሽያጭ ማቅረብ ነው ይህ እንዴት ይሆናል የሚለው ፈጠራው ማየት አለብን የመጀመሪያ ያው ባይምሮ አይ ንብረት ተመዝግቦ ያው ኖርማሊ ለመርመራ ቀርቧል የምርቱ አይነት ይሄን ይመስላል ይሄ በፒክቸር እና አሴምፕል ተደርጎ የተሰራ ነው ይህ ምንድነው ኮምፓይን በማድረግ ዋና ፈጠራው ያተኮረበት ምክንያት በሀገራችን ያው የኤሌክትሪክ ሀይል አሳሳቢ ስለሆነ እኔ ደግሞ ኤሌክትሪክ አሉ ባክግራውንዴ ይህን በማይበግ ጊዜ የመጀመሪያው ብዙ አይነት የኃይል አማራጮች አሉ ለምሳሌ ሃይድሮፓወር አለ ዊንድ አለ ሌሎች ሌሎችም አሉ እና ዊንድ ተርባይን ላይ የምንጠቀመው ሀይል ማመንጨት አካሄድ በትንሽ ሮቴሽን ሀይል ማመንጨት እንደሚቻል እዛ ላይ በግልጽ ይታወቃል ስለዚህ ዊንድ ተርባይን ላይ የሚጠቀመው ጄኔሬተር በማምጣት እኛ ኮምፓይን በማድረግ እንደዚህ ሰርተነዋል ያም ማለት ምንድን ነው ነንበር ሰበን ላይ ያለው ፒኤምጂ ይባላል ይህ ማለት ፐርማን ማግኔት ጄኔሬተር ነው ኢዝሊ ሮቴሽን ጄኔሬት ማድረግ ይችላል ያም ማለት ምንድን ነው አሰራሩ ከኖርማል ጄኔሬተር ይለያል ውስጡ ፒር ማግኔት ነው ኒዮዲየም አይረን ቦሮን የሚባል ማግኔት ነው ናራል ኤግዚስት ያደረገ ማቴሪያል ነው ከዛ በእጅ እንኳ በና ሮቴት ብናረገው ጄኔሬት የማድረግ አቅም አለው እስከ 750 አርፒም ማመንጨት ይችላል ስለዚህ ይህንን ኮንስታንት ሪቮሉሽን ለመፍጠር ያለን አማራጭ ምንድን ነው ሞተር እንጠቀማለን መሀል ላይ ፍላዊል እንጠቀማለን ከዛ ይህንን ማሽን እንዲሰራ የምናደርገው ይሄ በእርግጥ ኢንተርናል ፓርቱ ነው ሶኬት በመሰካት ለ አርባ አምስት ሰከንድ ማስነሻው በተለያየ ነገር ይኖራል ለሞተሯ ማለት ነው አንድ ቁጥር ላይ ላለችው ያን ምንድን ነው የምናደርገው በሰው ም ማስነሳት ይቻላል በኤሌክትሪክ ማስነሳት ይቻላል ሶስተኛ ደግሞ ባትሪ ኮንቨርቱ ወደ ከባትሪው ኤሲ ኮንቨርት በማድረግ ክሬት ማድረግ እንችላለን ይህንን በምናደረግበት ጊዜ አሁን ለምሳሌ ዚ ላይ ያለው የምናየው በ45 ሰከንድ ኤሌክትሪክ በማመንጨት ልክ ኤሌክትሪኩን ነቅለን ራሱ ስዊች አለው ኦን በማድረግ ኮንስታንት ያለምንም ፓወር ሰፖርት በራሱ ያመነጫል ማለት ነው ይህ ደግሞ በስሪ ፌዝ ና በሲንግል ፌዝ ያመርታል አቴቲይ ማለት ነው ይህ ነው የእንትኑ ሌላው ምንድነው ምን ሴት ይጨምራል የዚህ ምርት ለሚለው አንደኛ ከምንም አይነት ነዳጅ ወይም ኤሌክትሪክ ፍጆታ ነጻ ያደርጋል ሁለተኛ የአየር ብክለትን ፒኤምጂ በመጠቀማችን ብቻ ሀምሳ በመቶ ኢፌክት እንቀንሳለን ፖሊሽን ከማድረስ ነው አብዛኞቹ ያው ዲዝል አሁን የምናውቀው ፖሊሽን እንትን ይላል ይሄ ግን ሀምሳ ከመቶ ይቀንሳል ሴም ታይም ሁለት ሀያ ና ሶስት ሰማኒያ ማምለንጨት ይችላል ያው ሶስት ሰማኒያ ብዙ ጊዜ ማሽን ለማንቀሳቀስ ይጠቅማል ሌላው የምብራን መቆራጠር ፓወር ኢንተራፕሽንና ፍላክቹዌሽንን ያስቀራል እንዲሁም የማሽን ሻ በ በሶስት አይነት ነው በኤሌክትሪክ ሁለት ያ ደግሞ ከባትሪ ወደ ቀይረን ሁለት ያ ደግሞ በሶይል ማስነሳት ይቻላል ማለት ነው ኖርማሊ ይሄንን ሞከረናል ፒኤምጂው መጥቶ ያው ፕሮሰስ ላይ ነው አሁን ሞካከር ነው ነው ወደፊት ደግሞ ደግሞ በፕሮታይፕ ወጥቶ ያው ወደ ስራ ለመግባት ነው አሁን እዚህ የመጣ ነው ሌላው ምርትና አገልግሎቱ ምን ይመስላል የሚለው ቅድም የጣቀስኳቸው ነገሮች አሉ በየምርት አይነቶቻችን ወደ አራት ናቸው ጊዜው በ5 ኪሎዋት አስር ኪሎዋት 15 እና 20 ኪሎዋት ናቸው እነዚህ ኪሎ በማምረት ያው ወደ ገበያ መቅረብ ነው የ የጠቀስኳቸው ነገሮች እሴቶች አሉ እነሱን በማስረዳት ገበያውን መፎካከር ና ወደ ገበያው ለመብጣት ነው ሌላው የድርጅቱ አጠቃላይ ያሰብ ነው አመታዊ ሽጃጩ አንድ ነጥብ ስድስት እስከ ስምንት ሚሊዮን ሊደርሳ በአምስት አመት ውስጥ ያው ራፍ ላይ የሰራ ነው ቢዝነስ ን ነው የመጀመሪያው አመት ላይ ራሳችን ሴትል በማድረግ ከትንሹ ተነስተን ለምሳሌ ሁለቱን ነው የምናምርት የመጀመሪያ ዓመት ላይ አምስት ኪሎ ዋት ና አስር ኪሎ እነሱ ምንድነው ነው የምናደረገው አምስት ኪሎ ዋትን ሀያ አስሩን ደግሞ አምስት ነው በሁለተኛው አመት ነው እያየን ሞዲፋይ እያደርገን ወደ አስራ አምስት ና ሀያ የምንሄደው እና የመጀመሪያው አመት ላይ ያለችን ትርፍ ሰላሳ አምስት ሺ ብር ናት የሰው ኃይልን እንክሉድ አድርገን ማለት ነው እና ከትንሽ ተነስተን እየሰፋ እንዲሄድ ነው የምንፈልገው ቢዝነሱ ማለት ነው ሁለቲያ ምርቱን ደግሞ ሰው አይቶ እንዲ ገዛ ና ያው እሱ ወደፊት የምናየው ይሆናል የግብይት እቅዳችን ያው ኖርማሊ የመጀመሪያው አመት ላይ በአምስት ና በአስር ኪሎዋት ወደ የአምስቱን ወደ ሀያ አስሩን ደግሞ አስራ አምስት ነው ግን እንደዚህ ማቅደን ሰላሳ አጠቃላይ ሀምሳ ከመቶ ሰራ ነው ብለን ያስብነው ምክንያቱም አንዷ ፋይ ኪሎዋት ጄኔሬተር መቶ ስድስት ሺ ብር ናት እኛ ያ ደግሞ ምንድን ነው ፒኤምጂን የምናስመጣበት እሱ ከሽያጫችን ፎርቲ ፎርቲፋይ ፐርሰንት ይዛል ብለን ነው ያው ለጥጠናቅደ ነው ነው ከዛ በታች ነው የሚሆነው ይህንን በማድረግ ያው ስራችንን እስከ አምስት አመት ያለው እቅዱ ይህን ይመ ስላል የ የሀገራችን ችግር ያው የታወቀ ነው አራት ሺ አምስት መቶ ሜጋዋት ነው ከረንት ልየመነጫ ያለው የ ገበያ ስፋቱ ሁለትያ ደግሞ እና ዴስ ሁለት ሺ ስምንት መቶ ሜጋዋት ነው አፕ ላይ እየተደረገ ያለው ማለት ነው ሌላው በ በዲስትሪቢሽን ና በ ሰብ ስቴሽን ችግር ምክንያት ተጠቃሚ ላይ አይደርስም ከልፕ አይነት ማለት እንደ ከልፕ አንጻር ሌላው ያው አፕሮክሲሜትሊ ዲዝል ፊውል ንጽጽር ለመስራት ያክል ለምሳሌ ሀያ ኪሎ ዋቱን ወስደን በሶስት አራተኛ ሎድ ና ፉል ሎድ ካልኩሌት አድርገን ያነጻጸር ከ ከኛ ጋር ማለት ነው ያን ስናነጻጽር ለምሳሌ በሀያ ኪሎ ዋት ስንጠቀም ዲዝል ለምሳሌ በቀን ሶስት ሰዓት ቢሰራ አንድ ዲዝል ጄኔሬተር በአመት አንድ መቶ 110160 ብር ያወጣል ለነዳጅ ብቻ ማለት ነው እኛ ምን ሸጠው ወደ 20 ኪሎ ዋቱ ወደ 150 ሺህ ብር ነው ይሄኛው ምንም አይነት የነዳጅ ፍጆታ የለበትም ኢቭን ራሱ ለሱ ካመረተ በኋላ ኤክሰሲቭ የኤሌክትሪሲቲ ማከራየት ይችላል እንደፈለገ ማድረግ ይችላል እና ንጽጽሩ በዲዝል ጄኔሬተር አንደኛ መነሻ ዋጋውም አለ ፕላስ ደግሞ ይሄ ነዳጅ ብና ብናሰላ ኦልሞስት ኢኩቫለንት ይሆናል ማለት ነው ሌላው ጠንካራ ተወዳደሮቻችን ማን ይመስላሉ ያው የ ኢትዮጵያ ኤሌክትሪክ ኃይል አለ ጄኔሬተር አስመጮች አሉ ሁለታ ደግሞ ሶነል ፓኔል የሚያስመጡአሉ የነሱ ጠንካራና ደካማ ጎና አለ ኤሌክትሪክ ሀይል የ ኤልፓ ያው ጠንካራ ጎኑ እንዳለ ሆኖ ምንድነው ተደራሽነት የለው ይታወቃል የመብራት ፍላክቹሽን አለ ኢንተራፕሽን አለ ብዙ ነው ሌላው ጄኔሬተር አስመጪዎች ናቸው እነዚህ ደግሞ የድምጽ ብክለት አላቸው የአየር ብክለት የነዳጅ ፍቾታ ከፍተኛ ሙሉ በተለይ ስሪቪስ ስንጠቀም ኮንሰፕሽናችን ሎዳችን ሲጨምር ይጨምራል ሌላው ሰላር ፓኔል አስመጪዎች ላይ ደግሞ እነዚህ ላይ ደግሞ ምንድነው ነው በተለይ ባትሪው ዱሬቢሊቲ የለው በተለይ ለማሽን ያው ለላይት ብቻ ነው እንጂ ማሽኖችን ለመንቀሳቀስ አይጠቅምም እኛ ደግሞ ፎከስ አድርገን ይህንን ጄኔሬተር አምልተን ለመስጠት የምንፈልገው ለአነስተኛና ጥቃቅን አምራች ኃይሎች ማኒፋክቸር ላይ ለሚሰሩ በተለይ መብራት ለሚያሰቃያቸው ለነሱ መፍትሄ ይሆናል ብነው ፎከስ ያ ነው ሌላው የእኛ ምንድን ነው ምንም አይነት ነዳጅ አይጠቀምም የአየር ብክለቱ ይቀንሳል ከድምፅ ብክለት ነጻ ነው ስልሳ ዴሲቪል ስልሳ ዴሲቪል ፕሬሩ ማለት ነው ዴሲቪል ማለት ኖርባል ነው የኔ ንግግር ትንሽ ከፍ ቢል ነው ስልሳ ዴሲቪል ነው ወጪ የለውም ኦልሞስት ሞተሯ ካልሆነች በቸገር ሲንግል ፌዝ ሞተሯ ፒምጩ ፒር ማግኔት ስለሆነ ምንም አይነት መቃጠል ወይ ደመጅ የመሆን ነገር የለው ሌላ ሀይል አማራጭ በሁለት ሀያ ሶስት ሰማኒያ መኖሩ አጠቃቀሙ ቀላል ነው ያው በሰው ም መጠቀም ይቻላል ሌላ ደግሞ በሀገር ውስጥ መመረቱና የውጭ ምንዛሪ መቀነሱ ያው ለፒምጅ የምናውጠው ለ እንደ ደካ መቁን አውጥተናል ወደፊት አምስት አመት በኋላ ደግሞ አቅሙ ሲኖረን እዚሁ ሊመረት ይችላል ያው አሁን ባለው ሂደት ደግሞ የሚያመርት ካምፓኒ ከመጣ ከሱ ለመውሰድ ነው ሌላው የንግድ ክንቡንና አደረጃጀታችን ያው በማንኛውም ማስታወቂያም በሶሻል ሚዲያ ያው ለመድረስ እናስባለን ሌላው የሰው ሀይል አደረጃጀቱ ለጊዜው ሰባት ሰዎችን ጀምርና እየጨመረ ይሄዳል ኖርማሊ አማካሪዎች አሉ እነዚህ አማካሪ ብዙ ልምድ ያላቸው ናቸው አንድ ቀውጭ ያሉ ሮማናዊ ናቸው በዚህ በፖሊቴክኒክ ላይ ሰሩና እኛንም አልፎ አልፎ ስልጠና የሚሰጡ ትልቅ አለም ያሉ ወደ ኋላ እናያቸዋለን ሌላው አንድ ይሄ የሰው ሀይላችን ስብጥር ነው የስገት ትንተናለን አለን ሪስክ ሱ ደግሞ የመጀመሪያ ውጭ ምንዛሬ ችግር አለ ይሄ ደግሞ መቼለት ስለ ሶላር ሲገልጽ ጠቅሶታል ዲፒ ላይ ያለው እንትን አለ እሱ ዴቨሎፕት ባንክ አፍተር ፕሮቶታይፕ ካመረተን በኋላ ድጋፍ እንደሚሰጥ ፕሮፖዝ አድርጎልናል ኖርማሊ ሶፍት ኮፒ የግድ ፕሮቶታይፕ ይፈልጋሉ ለመርዳት በመጀመሪያ በአድናቆት ነው የሚጀምረው በጣም ኢምፕሬሲቭ ነው ደስ የሚል አይዲያ ነው እንደዚህ አይነት ሙከራዎች በብዛት የኢንተርኔቱም ላይ በስፋት እንዳሉ ያው ይታወቃል ሀንድ ፐርሰንት ፍሪ የሀይል ማመንጫ ሚንሶች በሚል ቢገባ ዩቲዩብ ላይ በጣም ብዙ ፋሲኔቲንግ የሆኑ አይዲያዎች በቪዲዮም በምንም ይታያሉ ግን እነዚህ በአብዛኛው ልክ እንደ ሳይንስ ፊክሽን አይነት እንዲ አይዲያውን አፕሪሺት አድርገን እናልፈ ይሆናል እንጂ ፕራክቲካል በሆነ መንገድ ጠቃሚነት ሲሰጡ አይታይም ብዙ ኮሜንቶችም አሉ በዚህ ጉዳይ ላይ የባለሙያዎችም ማሰብ አለ ብዙ ዌብሳይቶችም አሉ እና ይሄ አንተም ስራ ፕራክቲካሊ ተሞክሮ ካለመታየቱ ጋር ተያይዞ እንደዚህ አይነት ስጋት ይታያል በእኔ በኩል ና ምን ያህል አስተማማኝ ነው ምክንያቱም ሰልፍ ጀነሬቲንግ ፓወር ጀነሬቲንግ ሜካኒዝም በተወሰነ ደረጃ ሞተር ትጠቀማለህ አነስተኛ ጉልበት ያለው ሞተር ስለዚህ በአብዛኛው በአነስተኛ አቅም ባላቸው ሞተሮች ስለሆነ የምትጠቀመው አሁን በኪሎዋት ደረጃ ጀነሬት አረጋለሁ ያልከው በጣም አይዲያል ሆኖ ነው የሚሰማኝ ኔ በግሌ ልክ እንደዚህ አይነት አይዲያዎች በጣም በስፋት አሉ በየኢንተርኔቱ ላይ የሚገርሙ የሚገርሙ ሀሳቦች ና ከዛ ብዙ የዘለለ የሆነበትን ነጥብ በደንብ ብታስረዳ ቴክኖሎጂውንም ደግሞ በዝርዝር በዲዛይን በመልክ አላስቀመጥከውም ዶክመንትንም አይቸዋለሁ ለዛም ነው ኖርማሊ አራት አማካሪዎች አሉት ሲሆን ሜካኒካል አለ ኤሌክትሪካል አለ ኢቭን ራሱ ፕሮፌሰሩ ሞክሮታል ለራሱ ማለት ነው አይዲያልም ስለሆነ እኛ ጋ ያለው ፕራክቲካሊ ተሞክሯል ኖርማሊ ፕሮፌሰሩ ሰርቶ ብዙ አይነት ሜካኒዝሞች አሉ እንዳልከው የሚሰራበት ሜተድ ማለት ነው እና እሱ ተሰርቶ ኢቭን ራሱ ሰአት ሰዓት ተጠቅሞበታል ኖርማሊ በውጪ ያው የኤሌክትሪክ ሀይል አሳሳቢ አይደለም እነሱ ጋር ኮኮስታን አንጻር ካልሆነ ውስጥ በስተቀር ኤሌክትሪክ ቢል ለማስቀረት ካልሆነ መስተቀር የፓወር ኢንተራፕሽን ወይም ለ ባቸውም ይሄ አንገብጋቢ ሆኖ እንትን ማረት እኛ ጋር ኢቭን ራሱ እሷ አመርቶ አንዷን 5 አምስት መቶ ዩሮ ይሸጣታል ፕራክቲካሊ ያለ ነገር ነው ለማለት ነው ይሄናው ምንድነው ወደ አገራችን አምጥቶ ኢምፕሊመንት ለማድረግ ነው ግን የሱ የሚለጀው የኛና የሱ እዚ እዚኛው ላይ ነው ማመን ዝም ብለን ከመቀበል ውጪ ተጨባጭ በሆነ መንገድ ዶኪመንት ላይ ወይ ኤቪደንስ ሊሆን የሚችል ነገር አላየንም እና ከዛ አንጻር ነው እየጠየቅኩ ያለ ገብቶኛል ኖርማሊ አይምሮ ንብረት ገብቶ ቼክ ተደርገዋል ሁለተኛ ማሽኑን አስመጥተነዋል ግን ያስመጣ ነው ምንድነው የዚህ አይነት ሳይሆን ሰባት ቁጥር አይነት ሳይሆን ይህኛው ሰባት ቁጥር ሳይሆን ለየት ያሉ ኢንዲያ ተሰርቶ የመጣ ነው ግን ይሄ አሁን ላይንቱ ላይን ፎልቴጅ ሶስት ሰማኒያ ነው ላይን ቱ ኒውትራል ሁለት ነው አሁን ያስመጣ ነው ግን ላይንቱ ላይኑ ሁለት ሀያ ላይንቱ ሴንተሩ መቶ አስር ያለ ነው ይህን ሰርተን በተጨባጭ እንትን እንለዋለን ዋናው ሚስትሩ ያለው ምንድን ነው ያው እንትኑ እዚህ ላይ ነው በትንሽ ሪቮሉሽን ኤሌክትሪክ ኃይል ማመጨት ያ ደግሞ እንዴት ይሆናል የሚለው ይሄ ኢቭን ራሱ ቤልቶቹ ኮኔክት የሆኑበት ካልኩሌሽን አለ ከሎድ ጋር የሆነ ችግር አለው ወይ ኢንተርሚተንት ነው ወይስ ኮንቲኒስሊ ነው ኦፕሬት የምታደርገው እና ይሄ ረኒንግ ኮስት እንደሌለው ነው ዋንስ ዩ ሀ ኢኒሻል ኮስት የለው ከሌለው ሌሎች እንዴት ነው ለምን ነው የማይጠቀሙት ወይስ ምን አይነት ፒክቸር ልሰጠን ትችላለ ከኢንተርናሽናል ኤክስፔሪን አንድ ለመነሻ የተወሰነች ፓወር ይፈልጋል ከዛ በኋላ ራን ያደረጋል ልክኔ ስለዚህ ኢነርጂ ካን ቢ በራሱ ኤነርጂ ሰልፍ የተባለው ለዛ ነው ኦስ ዜራ ን እኮ አለሪሽንአጠቀውፍሪክሽን አለ ብዙ ነገሮች አሉ ሄውላ ነገር ሲዞር ፑሊዮ አለ ቤልቶ አለ ስለዚህ ፍሪክሽን አለ ኢነርጂ ሎስ አለ በራሱ ቢሆን እነዚያ ሎሶች በሙቀትም በምንም በፍሪክሽን የሚሆኑት እየቀነሰ እቆነሰ የሆነ ቦታ ላይ መቆም አለበት አለበዚያ ኢነርጂ ካምቢክሬድ የቴርሞዳይናሚክስ ሎ ይሰረዛል አለም ተቀየራለች ልክ ነው ከአንተ ጥያቄ ሊጀምር ና የመጀመሪያ አርባ አምስት ሰከንድ ኤሌክትሪክ የምንሰጠው ፒኤም ሪቮሉሽን ለመፍጠር ነው በሞተሩ ላይ ልክ ሞተሩ ሲጀምር ለምሳሌ አንድ ሺ አራት መቶ አርፒም ላይ ሲደርስ ከዚህ የተያያዙት ፑሎዎቹ ሳይዞች ይለያያሉ ምክንያቱም ፑሎዎቹ ሳይዞቹ ተለያዩ ማለት ስፒዳቸው ይለያያል ማለት ነው ልክ ፔሚጁ ጋር ሲደርስ ሰባት መቶ አምሳ አርፒም ኮንስታንት እንዳገኘ አፍተር ፎርቲ ፋ ሰከንድ ሪሙቭ እናደረግና እሱ ይቻለች እዚሽ ጋር አራት ቁጥር ማለት ነው እሷን ኦን እናደረግና ከዛ ከራሱ እንዲጠቀም እናደርገዋለን። ያ ምንድን ነው ይሄኛው ፒኤምጂ በመሆኑ ብቻ ኤፊሽንሲ ውስጥ ከዘጠና ፐርሰንት በላይ ነው ኖርማል ጄኔሬተር ያው ይታወቃል ኤፊሽንሲያቸው ሎ ነው ይሄኛው ውስጡ ማግኔት በመሆኑና ፒር ማግኔት እና ስቴተሩ ላይ ማለት ነው ያን በመሆኑ አሸናፊ ዜን እኮ ራዲየሱ ቢለያየም ፓወር ኮንሰርቭድ ነው ኦኬ ቶርኩ አንደኛው እንትኑ ራዲየሱ ሲያንስ ቶርኩ ይጨምራል ቶርኩ ሲያንስ ማንም ራዲየሱ ሲጨምር ቶርኩ ያንሳል አደለ ስለዚህ ፓወሩ ኮንስታንት ነው እዛ ጋር የተጠቀምከው ፓወር ኮንስታንት ነው ፍሪክሽን ግን ሎዝ እያደረገ ይመጣል ወደዚህ በቤልቶቹ ሲተላለፍ አደለ ታዲያ የቱ ጋር ነው ሰስቴን አድርጎ የሚቀጥለው ኦውትፑት እኳ አለ ላይ አሁን መሰለ ዋናው እኛ ክሬት የምናደርገው ሞሽን ነው ሞሽኑ ክሬት የምናደርገው ለምንድን ነው ይሄን ለማዞር ነው ይህን ስናዞር ጄኔሬት ያደርጋል እዚህ ጋር ኬብሎች አሉ አውቶቡስ ሶስት ሰማኒያ ና ሁለተያ ማለት ነው አሁን ያንተ ስጋት ምንድን ነው ባይዘዊ ኦኖኖ ረዥም ጊዜ አይሰራ ኖርማሊ ስምንት ሰዓት ከሰራ በኋላ ታጠፏዋለ ሁለተኛ ለመጠቀም ስትጀምር ቅድም የሰጠው አማራጭ ሶስቱን ትጠቀማል ወይ በጉልበት ወይ በኤሌክትሪክ ወይ በባትሪ ወደ ኤሌክትሪክ በመገር ማለት ነው እነሱ ተጠቅመን የምትሰራው ማለት ነው አምስት ኪሎዋት አስር ኪሎዋት አመነጫ አለሁ በዚህ ሌቭል በዚህ አይነት ቴክኖሎጂ ስትል ብዙ አይነት በእንደዚህ አይነት ተመሳሳይ የሆኑ ፋሲኔቲንግ የሆኑ አይዲያዎች አሉ በአለም ላይ እና ከዛ እንደ አንዱ ነው ይሄ እያየን ያለ ነው ያንን ማስረዳት አለብህ እንደዛ እንዳልሆነ ምንድ ነው ፕራክቲካል ተግባሩ ብዙ እንደዚህ አይነት ተመሳሳይ አይዲያዎች በዩቲዩብ ላይ ብትገባ ብዙ አይነት አሉ ለምሳሌ ዳንስ የዳንስ ቤቶች ላይ ፍሎሩን ተጠቅመን ፓወር ማመንጨት አሉ። ከሰው ኤነርጂ ከ ሙቀቱ ተሰብስቦ ወደ ኤሌክትሪሲቲ ማመንጨት የሚባሉሉ ልክ እንዳንተ አይነት ደግሞ በ በኢነርሻ የሚሰሩ ን ሴት በማድረግ ኤክሴንትሪሲቲ ፈጥረው ኢነርሻ ፈጥረው ኤሌክትሪሲቲ ጄኔሬት ማድረግ የሚባሉ አሉ ግን ከእንትን አይዘሉምከሀሳብ አይዘሉም ዋናው የዚህ ፖቴንሻል ነው አሁን እዚህ ጋር ፒኤምጂም እስከ አርባ አምስት ኪሎዋት ድረስ አለ ኖርማሊ አሁን ገበያ ላይ ማለት ነው እኛ ለዚህ የምንፈልገው ፈልገው ምንድነው ሞሽን መፍጠር ብቻ ነው የኛ ኮንስታንት ሞሽን ዝፈጠረ የመጀመሪያውን ሀይል አንዴ ስታነሳ በፈለከው አትነሳው በፍሪክሽን ግን ያልቃል የዛ ጊዜ ያንን ጄኔሬት ማድረግ አይችልም ነው እኛ ጥያቄ ፍሪክሽን ሎስ ይኖራል ኖርማል ጄኔሬተር እኮ በቤልት ይሰራል በደንብ ከተረድተውኛል ብዬ ያስባለሁ አንደኛው ጣለ ጥርጥር የለም ሁለቱ የስራ ፈጠራዎች መካከል አንደኛው ምርጥ አስር የስራ ፈጠራን ተቀላቅሏል ሳምንት ከአርባ ተወዳዳሪዎች መካከል ምርጥ አስር የስራ ፈጠራ የሚለይበትን ውድድር ወደ እናንተ እናቀርባለን ውድድሩ በጣም የሞቀናው ነው አሁን ከዚህ በኋላ የቀሩ አስራ አምስት ተወዳዳሪዎች ናቸው ከእነዚህ አስራ ተወዳዳሪዎች መካከል የትኞቹ የፈጠራ ስራዎች ምርጥ አስር የስራ ፈጠራ ይቀላቀላሉ ሳምንት የምናየው ይሆናል እስከ ሳምንት ጤና ይስጥልኝ የውድቀት መከላከያ የስኬት ቁልፍ ነው ቢዝነስ ለመጀመር አስበዋል የጀመሮት ቢዝነስ ፍሬያማና ውጤታማ እንዲሆን ቁልፍ ምስጣትን ባንድ የያዙ የዶክተር አቦሽ አያሌው የቢዝነስ መጽሐፍት በገበያ ላይ የኢንተርፕረነርሺፕ አሁም ፋይናንስ ማኔጅመንት የውጤታማ ቢዝነስ ምስጥሮች የተሰኙ መጽሐፍትን በሁሉም የመጽሐፍት መደብሮችና ባዟሪዎች እጅ ያገኟቸዋል ቢዝነስን በእውቀት ይምሮ ድርጅታችን የዚስራ ፈጠራት ሰጠ ፕሮግራምን ስፖንሰር ሲያደርግ ላቀረ ደስታ ይሰ በላይ ነክ አስመጪና ላኪ በቅባት ሌሎች ኤክስፖርት ሥራ በመሰማራት ላለፉት አስር ዓመታት 38 ሚሊዮን ኩንታል ሰሊጥ ወደ ውጭ ልኮ አንደኛ በመሆኑ ከኢትዮጵያ ምርት ገበያ ድርጅት ዋንጫና የምስክር ወረቀት አግኝቷል በተጨማሪም ድርጅቱ ለሀገር ግንባታ ወሳኝ የሆነውን የውጭ ምንዛሪ በማስገባት ከፍተኛ ውጤት ስላስመዘገበ ላለፉት ስምንት ተከታታይ ዓመታት ከኢትዮጵያ ንግድ ባንክ ፕላቲኒየም ዋንጫና የ ምስክር ወረቀት ተሸልሟል። በኢምፖርት ኤክስፖርት በሆቴል አገልግሎት በትራንስፖርት አገልግሎት በኮንስትራክሽን ማሽነሪ ኪራይ አገልግሎት በግንባታ ሥራ፣ በዘመናዊ እርሻና በማኒፋክቸሪንግ ኢንዱስትሪ የተሰማራው ድርጅቱ ለዚህ የንግድ ሥራ ተሰጥ ውድድር የመጀመሪያ ደረጃ ስፖንሰር በመሆኑ ደስታ ይሰሟል ክንዴ አስመጪና ላኪ